ወታደሮቹ ወደ ግቢ ውስጥ ወደ ፍርድ መቀበያ አግብተው አገቡት። ባለወጎች ጭፍሮቹን ሁሉ ጠሩ። ነጭ ሀርብና ለበሱት። የሸዋ አክሊልም ጎንጉኖ በራሱ ላይ የምደፉበትና ተዘባበቱበት። ያው ንጉሶ የሰላምታ ይገባል ይሉት ነበር። ራሱን በዘግነቱ ይጠፉበትም እስክሪ ሰሩለትም ነበረ። በተዘባበቱበትም ጊዜ አርዜ ነጭ ሀር ገቡ ደፉበትና ደብሱም አደሰው ወደሚሰቅሉበት ቦታ ወሰሩት። መስቀሉን የሚሸከም ዘንድም የቀሪናዊ ሰው የሆነ ከወንበሬዎችም አንድ ሰው ወንም የሚባል መንገድ አላፊም ከበረሃ ሲመጣ ያዙት። እሱንም የእስክንድርያ የእስክንድሮስና የሮፎስ አባት ነው። ተጓሚውም የራስ ገር ወደሚባል ወደሆነ ቦታ ስፍራ ወሰዱትም። ከከርቤ ጋር የተቀላቀለ እንዲጠጣ ሰጡት። መጠጣትም እንዲ አለ። እሱንም መሰቀሉትና በልብሶቹ ላይ ምጣ ተጠጣሉ። ዕጣ ተጥለው ድርሻቸውን ተካፈሉ። ሲሰቅሉትም ሶስት ሰዓት ነበረ። የበደሉ ደብዳቤም የሁሉ ንጉሥ ነው ነበረ። ከእርሱ ጋርም አንዱ በቀያሉ በግራ ሁለት ወንበዴዎችን ሰቀሉ። መጽሐፍ ከመጸኞች ጋርም ተቆጠረ ያለው ተፈጸመ። መንገድ ተላላፊዎችም ይሰሩት ነበረ። ራሳቸውንም እየነቀነቁ እንዲሉት ነበረ። አሁ ቤተ መቅደስ ላፍርሶ በሶስተኛው ቀን የሚሰራው ራሱን አድን ከመስቀልህም ውረድ። እንዲህም የካህናት አለቆችና ጻፎችም ይዘምቱበት ነበረ። ሌላውንም የሚያድን ራሱን ግን ማዳን የማይችል ይሉት ነበረ። እርሱ የእስራኤል ንጉሥ ክርስቶስ ከሆነ እስኪ አሁን ከመስቀል ይውረድና አይተን እንመንበት ይሉ ነበር። አብረውትም የተሰቀሉት ያሽማቅጡ ነበረ። ቀትር በሆነ ጊዜ ፀሐይ ጨለመ። ዓለምም ሁሉ እስከ 9 ሰዓት ድረስም ጨለማ ሆነ። ጆሮ ያለው መስማት ይስማ። ቃል ማረቆሶኝን ጊዜ ስድስቱ Hello.